የተለያዩ የዓለም መገናኛ ብዙሃንና ጋዜጠኞች በየአገሮቻቸው በተፈጠሩት መጥፎ ክስተቶችና ግጭቶች በማጋጋልና ግጭቶቹን በመምራት በህዝባቸውና አገራቸው ጥቁር ጠባሳ ጥለው ማለፋቸውን ያነጋገርናቸው የጋዜጠኝነትና ኮሙኒኬሽን መምህራን ገልጸውልናል። እነዛ መገናኛ ብዙሃን ህዝባቸውን ከማስፈጀትም በላይ በታሪክ ዘንድ ተወቃሽ ሆነው ስለማለፋቸው ነው የጋዜጠኝነትና ኮሙኒኬሽን መምህራኑም የነገሩን። አፍሪካን ይወስን እንደሆነ የሩዋንዳን ጉዳይ ማንሳት ይቻላል። በቅርበት ሌላ ደግሞ በአውሮፓ ደግሞ ያው የተለያዩ ሀገሮች ተመሳሳይ ሁኔታዎች እንዳሉ ጥናቶች አመለክታሉ። ለምሳሌ አርሜኒያን ብንወስድ፣ ራሱ የዩጎዝላቪያን ብትወስድ እነዚህ አይነት ጦርነት ቀስቃሽና ጥላቻ ንግግሮችን በመስበክ በህብረተሰቡ መሃል አለመገጣጠም የጥላቻ ባህሪ እንዲሰፍን በማድረግ ለጦርነት ቀስቃሽና ጦርነት እንዲኖር ምክንያት ሆነው ያቃሉ። ከጥንት ከናዚ ጭፍጨፋ ጀምሮ እስከ ቅርቡ የሩዋንዳና የትግራይ ጭፍጨፋ ወይም ጀኖሳይድ ሚዲያዎች የተለያዩ አሉታዊ ሚናዎች ተጫውተዋል። ለምሳሌ የሬዲዮ ናዚ ጀርመን የጀርመኑ ሬዲዮ ናዚ እስራኤሎች ዲሁማናይዝ እንዲደረጉ፣ እንዲጠሉ፣ እንዲጨፈጨፉ ብዙ አሉታዊ ነገሮች ተጫውተዋል። ከምድረገጽ እንዲጠፉ የተጫወቱት ሚና በጣም ትልቅ ነው። በርካታ የዓለም መገናኛ ብዙሃንና ጋዜጠኞች ግጭቶችን ከማባባስና ከመምራት በዘለለም ለህዝባቸው ታሪካዊ ቁስለት እንደተዉ ሁሉም ጥቂቶች ደግሞ ለእርቅና ለሰላም፣ ለፍትህና ለህልውናም፣ ለአብሮነትና መቻቻል ሰብከዋል ይላሉም ከጣቢያችን ጋር ቆይታ የነበራቸው መምህራኑ። የህዝቦች መቻቻልን በማጠናከር ረገድ የኢትዮጵያ መገናኛ ብዙሃን ትልቅ የቤት ስራ ይጠበቅባቸዋል ባይም ናቸው። ሚዲያዎቻችን መማር ያለባቸው ተቻችሎ መኖር መገፋፋትን አያመጣም። ተቻችሎ መኖር መናናቅን አያመጣም። ተቻችሎ መኖር ወንጀለኝነትን ያስቀራልና እኛም መስራት ያለብን ሚዲያዎቻችንን ማትኮር ያለባቸው ተቻችለን መኖር የምንችልበትን። ምክንያቱም ሰላም ለሁሉም ይበጃል። ለትግራይም ይበጃል፣ ለአማራም ይበጃል፣ ለኦሮሞም ይበጃል፣ ለኢትዮጵያም በሙሉ ይበጃል። ስለዚህ ከሰላም ትሩፋቶች እንጂ ጉዳቶች የሉም። ያንን ለማግኘት ደግሞ ዋናው ስራ መሆን ያለበት የሚዲያ ነው። ሚዲያ መቆም ካለበት ምን ማለት ነው? ማህበረሰብ ወደ ሪሃቢሊቴት እንዲሆን እንዲያገግም ወይም ደግሞ ወደ ህንጸት እንዲመለስ የተጎዳውን እንዲካስ የማድረግ የማቀራረብ የተጣላን ማህበረሰብ የማቀራረብ በጣም ትልቅ የሆነ አስተዋጽኦ አለው። ሮዲስ የፖፐራ በዚህ ላይ በጣም አዎንታዊ የሆነ ሚናዎችን ተጫውቷል። ለምሳሌ አንድ እንትነበ የሶለጋና የምንለው ማለት ነው፣ መጪው ጊዜ የውይይት ነው የሚል ፕሮግራም ነበር። ጦርነት ለዚህ ትውልድ አይመጥንም፣ ችግሮቻችን በመወያየት ነው መፍታት ያለብን፣ ችግር ቢኖርብን በአፈሙዝ ሳይሆን ተቀራርበን ተገናኝተን መወያየት ያለብን የሚል ፕሮግራም ቀርጾ በጣም ብዙ ሚሊዮን ህዝቦችን አቀራርበዋል። አንደኛ ቱትሲዎችና ሁቲዎች እንዲታረቁ ትልቅ ሚና ተጫውተዋል። ሁለተኛ ገሮዌት አገሮችም ራሱ እንደዚህ አይነት ተመክሮ እንዳይገጥማቸው ምሳሌ ሆነዋል። የተጀመረው የሰላም ጅምር ለሀገሪቱም ሆነ ለህዝባችን ትልቅ የልማትና ህልውና አስተዋጽኦ አለው ያሉት ከዲደብሊው ኢንተርናሽናል ቆይታ ያደረጉት መምህራን፣ ጋዜጠኞችም ይሁን መገናኛ ብዙሃኑም ለመልካም ታሪክ ብቻ መስራት አለባቸው ብለዋል። ይህንን ደግሞም የሰላሙ ስም ከተጠራበት ጊዜ ጀምሮ የሚቀጥል ህዝብን በማስተሳሰር ረገድ ትልቅ በረከት ያለው ነው ብለዋል። ሚዲያ ምክንያታዊ ሲሆን ተመልካቹም አድማጩም ህዝቡም ምክንያታዊ ሊሆን ነው ማለት ነው። ስለዚህ ተጠያቂነትን፣ ግልጽነትን፣ ሚዛናዊነትን፣ ተአማኒነትን፣ የህዝብ ተጠቃሚነትን፣ ብዙሃነት ማስተናገድን፣ እነዚህን መርሆች መርህ ማድረግ አለበት ሚዲያ። አንድ ሀገር ሰላም እንዲሆን ከተፈለገ ሚዲያው እነዚህን መከተል አለበት። እያንዳንዱ ጋዜጠኛ የሚያስተላልፈው መልእክት በበጎም በመጥፎም ለህብረተሰቡ ይዳረሳል። በጎ ከሆነ በአስተማሪነቱ፣ መጥፎ ከሆነ ደግሞ በክፋት ቀስቃሽነቱ ለህብረተሰቡ ይዳረሳል። ስለዚህ ይሄ ጋዜጠኛ እያንዳንዷን የማወጣት ቃል ለህብረተሰቡ ምን አይነት ትርጉም አላት፣ ምንድን ነው የምትፈጥረው የሚለውን ነገር ማሰላሰል መቻል አለበት። ስለዚህ ሚዲያ ውስጥ ያሉ ሰዎች ለመናገር ብቻ ሳይሆን ኤርታይሙን ለመሸፈን ብቻ ሳይሆን ህብረተሰቡን ለመንቃት፣ ለማስተማር
መቻቻል እንዲኖር መተባበር እንዲኖር የሚሰብኩ እንዲሆኑ ከዚህ በፊት የነበሩን ስህተቶች አይተን አረመን ለተሻለ ህይወት ለተሻለ ኑሮ ለተሻለ ሀገር ግንባታ የሚተጉ ማህበረሰቦቻቸውን የሚያገለግሉ መሆን አለባቸው ብየ